ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል የቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ከላይ ከርዕሱ እንደምታዩት የድርቆሽ ፍርፍር በስጋ በጣም በፈጣን የሰራሁትን እንዲሁም ደግሞ የበግ ጥብስ ነው። መጥበሻ ላይ የሰራሁት የበግ ጥብስ አሰራር ነው። ትወዱታላችሁ። ያው ወደ አሰራሩ እንሄዳለን። እዚህ ጋር ያው ከባህል ገበታ ላይ የተወሰነ እንደዚህ የወሰድኩት ስታይል ነበረ። ያው ብዙም አልተሳካም ግን ሞክሬያለሁ። እና እዚህ ጋር መጥበሻ ላይ ዘይት አድርጌያለሁ። ሽንኩርት ጨምራለሁ። ሽንኩርቱን ትንሽ አበስለዋለሁ። በጣም በፍጥነት ነው ያልኳችሁ። ሁሉንም ክልስ ክልስ አድርጌ በቃ ሁሉንም ጨማምሬ አንድ ላይ ነው ያቁላለሁት እና በጣም የሚጣፍጥ ለዛውም ጊዜን የሚቆጥብ ነው። ሽንኩርቱ እንዳልኳችሁ በጣም አልበሰለም። በጣም እስኪ በስል አልጠበቅኩትም። አብሮ እንዲበስል አድርጌው ቲማቲሙንም እንደዚሁ ጨምሬ በርበሬም አንድ የሾርባ ማንኪያ እና ትንሽዬ ጨምሬበታለሁኝ። ከዛ ስጋ ነው የበግ ስጋ ነው የምጠቀመው። ስጋውን እጨምርና አብሬ ከስጋው እስኪበስል ድረስ አብሮ ከበርበሬው ጋር እንዲቁላላ እኔ የጨመርኩት። በጣም በቃ በፈጣን አድርጌ በችኮ ላይ የተሰራ ነው፣ ግን የሚጣፍጥ ነው እና እናንተም በዚህ መንገድ ብትሞክሩት በጣም ቀላል አማራጭ ነው። አሁን ላይ ደግሞ ብዙ እሳት ላይ ምግብ አታቆዩ ለጤና ጥሩ አይደለም እየተባለ ስለሆነ በቻልኩ መጠን እየሞከርኩ ነው ማለት ነው። ጨው ጨምር ያለሁኝ እዚህ ጋር የሻይ ማንኪያ አንድ ከግማሽ የሻይ ማንኪያ ጨምር ያለው። እና ነጭ ሽንኩርት የተዘጋጀ ነጭ ሽንኩርት አለኝ እሱን ጨመርኩ። ያው እንደ መጠናችሁ ነው። እዚህ ጋርም ልኬት አልጫ ስለማልናገር ያው በምትሰሩት መጠን ነው እና ነጭ ሽንኩርት እና ቂቤም ጨምሬ በቃ አንድ ላይ ሁሉንም ጨማምሬ አብሮ እንዲቁላላ እትፈዋለሁ። በራሱ የስጋ ውሃ ራሱ ተፍቶ አብሮ እንዲበስል እና በቃ በጣም ቆንጆ ጣዕም ነው የሚኖረው ስጋው። ከዛ ከጎኑ ጥብሴን አዘጋጃለሁ። ዘይት ጨምሬያለሁ። አሁንም የበግ ስጋ ነው የምጠቀመው። ዘይቱ ሲግል ስጋውን ጨምራለሁ። ያው ከስር በደንብ ሲጠበስ ከታች ገለብጠዋለሁ ቶሎ እንዲበስልልን እና ጥብስ እንዲልን። ያው ስጋውን በዚህ መልኩ በደንብ ከተቁላላ በኋላ ውሃ ጨምራለሁ። ከዛ ከውሃውም ጋር አብሮ ደግሞ ስጋው እንዲበስል አደርገዋለሁ። እና የበጉም ስጋ እንደዚህ ከደረሰ እየተጠበሰ ሲሄድ አብሬ ሽንኩርት ጠብ ጨምራለሁ ከላይ። እና ጨው ጨምራለሁ። ነጭ ሽንኩርት አድርጌያለሁ። የበግ ስጋ ያው በጣም በተለይ
ትንሿ ላምፑ በጣም ቶሎ ነው የሚበስለው እና ብዙ አይቆይም። ከነጭ ሽንኩርቱ ጋር አብሬ እንደዚህ እንዲጠበስ አድርገዋለሁ። ከዛ ሮዝመሪ አለኝ ወይ የስጋ መጥበሻ ደረቁ ነው፣ ደረቁን ፈጭቼ ነው የምጠቀመው። ጥብስ ላይ በጣም ነው የሚጣፍጠው። ያው ከላይም ጨምራለሁ ካለኝ ፍሬሹ፣ ግን ደረቁም እንደዚህ አብረን ስንጠብሰው በጣም ያጣፍጣል። እና ትንሽዬ ኮረሪማ የተጠቀምኩት ከዛ ፍርፍራችን ላይ ስንሄድ ውሃ ትንሽ በዛ አድርጌዋለሁ። ድርቆሽ ፍርፍር ያው ውሃ ይፈልጋል የተወሰነ፣ በጣም እንዳይደርቅብኝ በመፍራት የጨመርኩት እና ኮረሪማ ከላይ ጨምሬያለሁ አሁን። እና አብሮኝ ተክተክ ጥብሱ እስኪደርስ ድረስ አውቄ ጋዙን ቀነስ አድርጌ ነው ቶሎ እኩል እንዲደርስልኝ ማለት ነው። ቲማቲም እዚህ ጋር የውስጡን ፍሬውን እና ውሃ ነገሩን አውጥቼው ከላይ ወፍራሙን ፓርት ወይ ቆዳውን ነው የከተፍኩትኝ ማለት ነው። እና ጨውጭን ቃሪያ ጨምሬያለሁ እዚህ ጋር። ከዛ ቂቤ የተወሰነ በጣም አድርጌያለሁ። በጣም የሚጣፍጥ ጥብስ፣ በጣም ቆንጆ ጥብስ ነው። ቲማቲሙ ያው ከውስጥ ያለው ውሃውና ፍሬው አንድ ላይ ከገባ ያረጥበዋል በጣም በሚል ነው። እና እንደዚህ ይሄንን ደረቁን ብቻ ነው የጨመርኩት ማለት ነው። ከዛ እዚህ ጋር ያው ቅመም ጨምር ያለው መከለሻ ቅመም መከለሻ ቅመም ያው እዚህ አዘጋጅቼ አላውቅም። እኔ ከሀገር ቤት አንድ ላይ የተቀላቀለውን ይዤ መመጣው ይዤ መጣው ስመጣም በፊትም ያው ሰው ሲሄድ ይዤ አስልካለሁ እና እሱን ነው የምጠቀመው። አንድ ልጅ ጠይቃኛለች። በእርግጥ ቅመማ ቅመሞች የምትፈልግ ይሆን የምትሰሪውን ቅመማ ቅመሞች የምታዘጋጁን አሳይኝ ብላኝ፣ ግን ሌሎቹን ቅመሞች ቤት ውስጥ ስለሆነ የማዘጋጀው ያው ገዝቼ ቤት ውስጥ የማዘጋጀው ይዤ እመጣለሁኝ በቅርቡ። እና ይህንን ድርቆሽ አሁን ጨምሬበታለሁ፣ ወደ ጎን አደርገዋለሁ። ውሃ እንደዚህ ያው ትንሽ ራስ ማለት ስላለበት ድርቆሽ ድርቅ ስለሚል በጣም ካነሰው ይደርቃል በጣም። እና የዚህን ያህል ነው ትንሹ ይመጠዋል ራሱ። በዚህ መልኩ እንደዚህ ድርቆሻችንን ፍርፍሩ አልቋል፣ ሬዲ ሆኗል ማለት ነው። ይህን ይመስላል። ያው በዚህ አጋጣሚ አዲስ የሆናችሁ ቻናሌን ስራዬን ከወደዳችሁ ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑ እላለሁ። ያላችሁትም ስለምሰጡኝ ድጋፍ አስተያየት አመሰግናለሁ። በጣም የሚጣፍጥ እጅ የሚያስቆረጥም በጣም በፍጥነት ደግሞ የደረሰ ሁለት አይነት ምግብ ነው ይዤ የመጣሁት። ከወደዳችሁት ያው ላይክ ማድረግ እንዳትረሱ። ያው ጥብሱም በጣም ብስል ነው ያለው። በጣም ቆንጆ የሆነ ጣዕም ነው ያለው። ሞክሩት፣ በዚህ መንገድ ትወዱታላችሁ። ስለተከታተላችሁ ያመሰግናለሁ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ነው።